ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ነው አልሐምዱሊላህ። ማን ነው? እንዴት ናችሁ? ሁሉ ሰላም? እናንተ ስሙ፣ አሁን ትንሽ ቆይቼ ከዚህ ቦታ ተነስቼ ብን ብዬ ባየር ላይ ሄጄ ሳውዲና ዱባይ ጎብኝቼ ልምጣ። ፕራንክ ነው። እናንተ ግን ለወሬ የሞታችሁ ናቸው። እሺ፣ ጎልዲገር ናቸው ይባላል ሰሞኑን ማለት ነው፣ በከተማ ውስጥ ማለት ነው። በከተማ ውስጥ ያለው ሁኔታ ይህን እንደዚህ አይነት ነገር ነው። በቃ ደግሞ የሚገርማችሁ ነገር በነገራችን ላይ ጎልድ ዲገር ማለት ምን ማለት ነው? ጎልድ ዲገር ማለት ያው ጥቅመኛ ማለት ነው። ለጥቅም የሚሞት ወይም ደግሞ ለጥቅም የሚታለል የምትታለል ማለት ነው። ጎልድ ዲገር ማለት ነው። እናተ ጎልድ ዲገር ፕራንክ እየተባለ ሰሞኑን ዩቲዩበሮች ቸፍ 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 እያሉበት ነው። ጎልድ ዲገር ፕራንክ ሲሰሩ ግማሹም እውነት ለማስመሰል የሚሞክራለ፣ ግማሹም ተዋናዮች መርጦ መጀመሪያ ያዘጋጃቸውን ተዋናዮች ከዛ በኋላ ደግሞ ከነሱ ጀርባ ከምክር ጀርባ ማለት ነው። ኪሮ ልስራበት ከምክር ጀርባ ከዛም በኋላ ደግሞ ተመካክረውም ወይም ደግሞ የራሳቸውን ሰዎችም እንደ ድራማ እየተወኑትም ነው። በነገሩ ላይ እውነት ላይሆን ይችላል። ነገር ግን እውነት ቢሆን እንኳ ብላችሁ ብታስቡት ማለት ነው፣ እውነት ቢሆን እንኳን ብላችሁ ብታስቡት የመጀመሪያው እናንተ በእንትንም ብትሸፍኗት ፊታቸው የሰውየው ቅርብ የሆነ ሰው በእርግጠኝነት ያውቃቸዋል። በእርግጠኝነት ይታወቃል። ምክንያቱም አንደኛ ነገር በልብሳቸው፣ ባረማመዳቸው፣ በንግግራቸው፣ በሆነ ነገር የቅርብ ሰው የእነዚያን ሰዎች ያውቃቸዋል። ሁለተኛ እነዚህ ሰዎች በአደባባይ ተዋረዱ፣ በእርግጥ ትምህርት ላይ ያገኙ ይችላሉ። ግን አንድ ጥሩ ጎን ብዬ የማስበው ምንድን ነው፣ ሀቂቀተን እዚህ ደረጃ ደርሰናል እንደ ያስብላል። ወንዱም ሴቱም ለጥቅም እንደዚህ ይታለላል እንደ የሚለውንም እንድናይና እንድናስተውል ያደርጋል። ወላኪን ግን እንደው ካሜራ መውጣትም የማይፈልግ ሰው እኮ ይኖራል። ሁሉም እንደኛ ማሰብ የለብንም። እኔ ካሜራ መውጣት ፍላጎት ስለሆነ ወጣሁኝ፣ ሌላው ላይ ይፈልግ ይችላል። ለዛው ምን ነው በጥሩ ነገር በሆነ እኮ እሱም በሚያዋርድ ነገር ሊሆን ይችላል ያ ነገር የሚወጣው። ሁለተኛ ለእናንተ ለዩቲዩበሮችም እንደገና ደግሞ ራሳችሁን አደጋ ላይ ልጥሉ ትችላላችሁ። ሶስተኛ ነገር እንደገና ደግሞ ምናልባት ትዳርም የሌላትሁን ይኑራትም ምን የመሰለ ፎርድ ወይም ምን የመሰለ መኪና ራቫ ይሁን ካሳያችሁ በኋላ የሰው ልብ ከቀማችሁ በኋላ ወይ ደግሞ ባሏን በቀልቧ ከረሳች በኋላ ዩቲዩብ ላይ እየሰራ ነው ብላችሁ ሲር ታደርጋላችሁ። አላኩል ሐልን በእርግጥ እይታ አለው፣ ቪው አለው። ነገር ግን ብዙ ጊዜ ማንኛውም አካል የሞከራት ነገር ሙስሊሞችም እንደሚያደርጓት ተማመን ነው። ብዙ ጊዜ አሁን እየቀያየሩ ይዘቷን እየቀያየሩ ያመጧታል። ስለዚህ ከዚህ ነገር ብንቆጠብ የተሻለ ነው። አንደኛ ሰውን ያስደነግጣል፣ ሁለተኛ ለእኛ ምንም ነገር የሚጠቅመንም የሚረባንም አይደለም ማለት ነው። ምክንያቱም ለእኛ የሚሆን ነገር አይደለም። እኛ ጋር ትህትናችን፣ እኛ ጋር የሚጠቅመን ማንነታችንን፣ ኢትዮጵያዊነታችንን ስንጠብቅና ነገራቶችን ሁሉ ደግሞ በጨዋነት ስናከናውን እንጂ እኛ እንደዚህ አይነት ነገር ሲጀመር እኛ ኢንሻአላህ ብለን ጎልድ ዲገር የለብንም ብለን እናስብ ማለት ነው። ስለዚህ አድማጭ ተመልካቾች ኢትዮጵያ ውስጥ ያላችሁ የጎልድ ዲገር ራት እንዳትሆኑ፣ በአደባባይ እንዳትዋረዱ ማለት ነው። ጠንቀቅ በሉ እንደዚህ አይነት ነገር ሲገጥማችሁ እራሳችሁን ከመዋረድ አትርፎላለሁ ማለት ነው። ሰሪዎቹም እንደው እንጃ ብቻ ፍላጎታችሁን አላውቅም፣ ግን ቢቀር ባይነኝ እኔ በእርግጠኝነት ጎልድ ዲገር የሚባለው ነገር ማለት ነው። አላኩል ሐልን ያው እኔም ፕራንክ አድርጌያቸዋለሁ በጎልድ ዲገር መጀመሪያ ማለት ነው። እና ይህንን ነው ማለት ነው። ሌላው እንግዲህ ውድ ጓደኞቼ
ስለ አንዳንድ ነገር ማስተላለፍ የምፈልገው ጉዳዮች አሉ። የመጀመሪያው አብዛኛዎቻችሁ ስለ ካርጎ እየጠየቃችሁ ነው። ካርጎ ነው አድራሻ ያለኝ አንድ ነው። እሱም ዱባይ ላይ አንዲት እህታችን አለች ሰሚራ ወይም ደግሞ ራሃቲው ማለት ነው። እሷን በራሃቲው ላይ እየገባችሁ ብታናግሯት ካርጎ ታረጋለች ዱባይ ላላችሁ ማለት ነው። ሳውዲም ላላችሁ ማናገር ትችላላችሁ። ሳውዲ ያሉትን ዩቲዩበሮች እነሱ ሰው ይሰጧችኋል። ሌላም ሀገር ያላችሁ እንደዛው። ምክንያቱም እኔ የኖርኩ በዱባይ ነው፣ በዱባይ ያለውን ብቻ ነው የማውቀው ማለት ነው። አሁንም ግልጽ ማድረግ የምፈልገው እዚህ በካርጎ ዙሪያ ማለት ነው፣ በርሜል ይቻላል፣ በርሜል እያስገቡ ነው፣ ይቻላል። በመቀጠል እንደገና ደግሞ ካርጎ በራሳችሁ ስም ነው መላክ ያለባችሁ። በተለይ ከዱባይ አሁን እየቆየ ነው፣ በጣም በቃ እንትን እያለ ነው መሰለኝ፣ እየቆየ ነው እና 15 ቀን ወይ 10 ቀን ሲቀራችሁ ላኩት። በራሳችሁ ስም እዚህ መታችሁ ራሳችሁ ታወጡታላችሁ ማለት ነው። እዚህ መታችሁ ራሳችሁ ታወጡታላችሁ። ሁለተኛ እንደገና ደግሞ ማሽነሪዎችን፣ ትልልቅ ማሽነሪዎችን የምታመጡ ከሆነ ከኤምባሲ ወረቀት አጽፉ፣ ከኤምባሲ ወረቀት አጽፉ። አዘርዋይስ ሶስተኛ ነገር የምላችሁ ነገር እንደገና ደግሞ ስትመጡ ኤርፖርት ላይ ኪሎ ከበዛባችሁ ወላሂ ባታመጡ ይሻላል። በጣም ውድ የሆነ ዋጋ ነው የሚያስከፍሏችሁ። ውድ የሚባል ማለት ነው። ስለዚህ ከነዚህ አንጻር አገናዝባችሁ ካርጎ ማድረግ መቻል አለባችሁ ማለት ነው፣ እንደኔ ሀሳብ ማለት ነው። ሌላው እንግዲህ በዚህ በካርጎ ዙሪያ ደግሞ የምነግራችሁ ነገር ካርጎ ምንም ከቀረጽ ነፃ ነው ቢባል የራሳ የሆነ ክፍያ ይኖረዋል። ማለት የስቶር እቃው ማስፈተሻ ምናምን የአገልግሎት እንደዚህ ነገሮች አሉ። ቢያንስ 2000 ብር 3000 ብር መያዝ አለብን። ከዛ ውስጥ 600 ልንከፍል እንችላለን፣ 700 ልንከፍል እንችላለን። በቃ አይታወቅም። እሱን ነገር መያዝ መቻል አለብን ማለት ነው። በመቀጠል አብዛኛዎቻችሁ ደግሞ እንትን ይሄ ምንድነው ስሙ፣ ስትመጡ እቃ እየጠፋባችሁ ነው። እቃስ ቢጠፋ እንኳን የእቃ ትኬት መያዝ መቻል አለባችሁ። ቢጠፋ እንኳን በእቃ ትኬቱ ጠይቃላችሁ። ያው አንዳንዶቹ የእቃ ትኬት ያላቸው ተገኝቶላቸዋል፣ የሌላቸው ደግሞ አልተገኘላቸውም። እዚህ እያየነው ነው ማለት ነው። ስለዚህ የእቃ ትኬት አትርሱ፣ ህጋዊ አድርጋችሁ ነው ማንኛውንም ነገር መንጣት መቻል ያለባችሁ ማለት ነው ውዶች። በመቀጠል ያው በዚሁ አጋጣሚ ማስተላለፍ የምፈልገው ነገር ምንድን ነው፣ አንዳንድ ጊዜ ፌስቡክ ላይ አልመልስላችሁም፣ ምክንያቱም ፌስቡክ ብዙ ጊዜ አልጠቀምም። ሜሴንጀር ላይ ቴሌግራም ብዙም አይደለሁም፣ ዋትሳፕ ላይ ግን አክቲቭ ነኝ። ኢሙም ላይ እንደዚሁ ብዙ አይደለሁም እና ኢንሻላ ሁላችሁም በዋትሳፕ ብታወሩኝ። ያው እንግዲህ በጣም ደክሞኛል ከገባሁ ስለቆየሁ እና ዛሬ በዚሁም ሰላም ልበላችሁ ከዚህ ስለዚህኛውም ነገር ማውራት ስለፈለግኩኝ ነው። ዩቲዩብ ሁላ ያው ጎልድ ዲገር ስለሆነ እሱን ነገር ላውራችሁም ስለፈለግኩ ነው። ኢንሻላህ ቢዝኒላህ ከድካሙ አንጻር ማለት ነው። ከመንገድ መጥቼ ነው ወደ ካሜራ ፊት የቀረብኩት። ኢንሻላህ ለማንኛውም ውዶች እንግዲህ በእነዚህ ጉዳዮች ነበረ። ኢንሻላህ በሰፊው ፕሮግራም ሌላ ፕሮግራም እስከምመጣ ድረስ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።